ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን። ካለፉት 2 አመታት ወዲህ ክልሎችና ከተማ መስተዳድሮች በመክትል ርዕሰ መስተዳድሮችና መክትል ከንቲባዎች ይመሩ ይዟል። ይህም ገና ከጅምሩ አንስቶ በየመስተዳድሮቹ የምክር ቤት አባላት ያልሆኑትን ሰዎች በመሪነት መሾም የህዝብን ድምጽ መጨፍለቅና ዴሞክራሲያዊም ያልሆነ ነው የሚል ትችት ሲሰነዘርበት ቆይቷል። እንደዚህ አይነቱ የመሪዎች አሽዋሽዋም ጊዜያዊ የፖለቲካ ችግሮችን ይፈታ እንደው እንጂ የዴሞክራሲያዊ ስርዓት ግንባታን ጥያቄ ውስጥ የሚከትና ፖለቲካዊ ችግሮችንም በዘላቂነት ሊፈታ እንደማይችል ሸገር በርዕሰ ጉዳዩ ላይ ካነጋገራቸው የህግ ባለሙያዎች ሰምቷል። እኛም ከሁለት ቀናት በፊት በተካሄደው የአዲስ አበባ ከተማ መስተዳድር ምክትል ከንቲባ ሹመትና ምክር ቤት ውስጥ የነበሩ አለመግባባቶች ይህን ርዕስ እንድናነሳ አድርጎናል። መንግስትን እየመራ ባለው ብልጽግና ፓርቲ አቅራቢነት በከተማዋ ምክትል ከንቲባነት የተሾሙት አዳነች አቤቤ የሹመት ሂደት በመስተዳድሩ አፈ ጉባኤና በምክር ቤቱ አባላት መካከል አለመግባባትን ፈጥሮ አልፏል። ሹመታቸውን የማጽደቁ ሂደት በጉምጉምታና አለመግባባት የታጀበ በመሆኑም ዘለግ ያለ ጊዜ ባከነበትም ነበር። የምክትል ከንቲባ አዳነች አቤቤ ሹመት 2 ጊዜ የድምጽ ቆጠራ የተካሄደበትም ነበር። ከዚያ በፊት ግን ለተነሳው ጉምጉምታ መነሻ የሆነው የአፈ ጉባኤዋ ንግግር ይህ ነበር። ምክር ቤቱ የቀረበውን እጩ በገዢው ፓርቲ የተወከሉ መሆናቸውንም ግምት ውስጥ በማስገባት የቀረበው ፕሮፋይልም ጠንካራ መሆኑና ለቀጣይ ከምክር ቤትና ከህዝቡ ጎን በጋራ በመሆን ለበለጠ ውጤት የሚተጉ መሆናቸውን ግምት ውስጥ በማስገባት በጋራ ድምፅ እንዲያጸድቅ እጠይቃለሁኝ። ይህ አካሄድ ከምክር ቤቱ ተቃውሞ እንደገጠመው የተመለከቱት አፈ ጉባኤዋ ስለ ሹመት አጸዳደቁ ለምክር ቤቱ አባላት አብራርተውላቸዋል። ከምክትላቸው ጋር በጋራ ድምፅ እንዲጸድቅ አስቀድመው መነጋገራቸውንም ተናግረዋል። ደንቡ ላይ በሁለት ነገር ማጸደቅ ይቻላል። በጋራ ድምፅ ማጸደቅ ይቻላል። አንድ ድምፅ ማሰጠት ይቻላል። ሁለት ይላል ደንቡ። በዚህ ደረጃ ነው የሚያስቀምጠው፣ በዚህ ደረጃ ላይ ያሉ ማለት ነው። ይህንን መነሻ በማድረግ በሁለቱም ማስኬድ እንችላለን። መጀመሪያ ላይ ተግባብተን የገባ ነው። በጋራ ሁሉም ማለት ነው የምክር ቤት አባላት የቀረበው ፕሮፋይል መነሻ በማድረግ እንዲጸድቅ የሚደግፉ ከሆነ ማረጋገጥ የሚችሉበት ሁኔታ በጋራ ድምፅ ያረጋግጣሉ ይላል። እጅ በማውጣት በተመሳሳይ ማጸደቅ ይቻላል ይላል። ህገ ደንቡ በዚህ ደረጃ ነው የሚያስቀምጠው፣ ክፍት ነው ማለቴ ነው። ስለዚህ ሁለቱንም መጠቀም ስለምንችል ነው የመጀመሪያው በዚህ ደረጃ ብንሄድ የሚል ተከብሮ ምክትል አፈ ጉባኤም ጋር ተነጋግረን ስለገባን ነው ወደዛ የሄድኩት። ሸገር የምክትል ከንቲባዋን ሹመት የማጽደቅ ሂደት እንዴት አያችሁት? ሂደቱ የምክር ቤቱን ሚናስ የሚጋፋ አይሆንም ወይ በማለት የህግ ባለሙያዎችን ጠይቋል። ጥያቄያችንን ያቀረብንላቸው የህግ ባለሙያው አቶ ቢኒያም ከበረ በማጽደቅ ሂደቱ የተከሰተው በአካሄድ ላይ ሊያጋጥም የሚችል ቀላል ጉዳይ ነው ብለዋል። ይልቁንስ ሊያነጋግረን የሚገባው እስከ መቼ ነው የአዲስ አበባ ህዝብ ባልመረጣቸው ከንቲባዎች የሚመራው የሚለውን እንደሆነ ተናግረዋል። 138 መቀመጫዎች ካሉት የከተማ ምክር ቤት አንድ ከንቲባ የሚሆን ሰው ጠፍቶ ከውጪ መሰየም አጠያቂ ነው ይላሉ አቶ ቢኒያም። ኖሚናል ፓርላማ አሁን ባለው በአብይ ለውጥ ላይ አንጠብቅም። ከፓርላማው አባል ውስጥ ነው ሊሾም የሚገባው ሲጀመር። ከዛ በኋላ ፓርላማው ተጠያቂነት፣ የህግ ከለላ፣ ያለመከሰስ መብት፣ እነዚህ ሁሉ ነገሮችን ኤክሰርሳይዝ እያደረጋል። እነዚህ መብቶች የሌለውን ሰው ዝም ብለህ ሸንጥጠህ ከሆነ ቦታ አንጥተህ የምታደርገው ከሆነ አዲስ አበባ ላይ ምርጫ ምንድን ነው? ይህም የአዲስ አበባ ከተማ መስተዳድር ምክር ቤት ህይወት አሳጥቶት የይስሙላ አድርጎታል ባይ ናቸው። ህዝቡ በመረጠው መተዳደር እንዳለበት የሚናገሩትና በክልሎችም ሆነ አዲስ አበባ ውስጥ ምክትሎች እንዲመሩ የተደረገበት ምክንያት የፖለቲካ ቀውሱን ለማርገብ ነው የሚሉት ሌላኛው የህግ ባለሙያ አቶ አምደ ገብርኤል አድማሱ ናቸው። ነገር ግን ዴሞክራሲያዊ አሰራርን የሚጻረርና ዘላቂ መፍትሄንም የማያስገኝ ነው ብለዋል። አቶ አምደ ገብርኤል እንደሚናገሩት ከሆነ ሹመቱን የማጽደቁ ሂደት ምንም እንኳ አፈ ጉባኤዋ ደንብን ጠቅሰው ስላካሄዱ ቢያብራሩም ኢዴሞክራሲያዊነት የታየበት ነው። ምክር ቤቶች የግለሰቦች ስልጣን ሲያጸድቁ፣ አዋጅ፣ ደንቦች፣ መመሪያ ሲያጸድቁ በድምፅ ነው። የድምፅ አሰጣጥ ሂደቱ ዴሞክራቲክ ነው የምትል ከሆነ ዴሞክራሲያዊ የድምፅ አሰጣጥ ስርዓት ማለት እጅህን በማውጣት ወር ደግሞ ማይክራፎንን ተጠቅመህ መቃወም፣ መደገስ አሊያም ደግሞ ድምፅ ታቅቦ ወይም ሪዘርቬሽን የሚባለው ማለት በዛ መልኩ ነው ድምፅ የሚሰጠው። ስለዚህ ምክር ቤቱ ላይ የነበረው በጭብጨባ እንዲጸድቅ አይነት ነገር ተደርጎ የመጀመሪያ የተሞከረው ሙከራ አንዴሞክራቲክ ነው። በአጠቃላይ ግን የህዝብ ውክልና የሌላቸውና ያልተመረጡ ሰዎችን በመሪነት ማስቀመጡ ሊታሰብበት የሚገባ እንደሆነም ተናግረዋል አቶ አምደ ገብርኤል። የአዲስ አበባ ህዝብ የወከለው እዚህ ምክር ቤት ያለው አባል የአዲስ አበባ ህዝብ ድምፅ ነው ይዞ የገባው፣ የአዲስ አበባ ህዝብ ስልጣን ነው ይዞ የገባው። ስለዚህ የህዝቡ ድምፅ ሊከበር ይገባል እና ከዚህ አንጻር የህዝብ ድምፅ
በግልጽ ተከብሯል ወይ ወደሚለው ስንመጣ ከሌላ ቦታ አንጥተህ ይህ ምክር ቤት አባል እያለ ከሌላ ምክር ቤት አባል የሆነ አካል አንጥተህ እዚህ መሾም ሪሌቫንሱ ምን ያህል ነው? ከዛ ውጭ ዴሞክራሲያዊ የሆነ አካሄድ ነው ወይ ብለህ ካልክ በግልጽ ነው ለማለት የሚያስደፍር ነገር ያለ አይመስለኝም። አቶ ቢኒያም በበኩላቸው ለህዝቡ አስተዳዳሪ መምረጥ ይህ ህገ መንግስታዊ ነው ሲሉ ይናገራሉ። ትልቁ እኮ የአዲስ አበባ መስተዳደር ከንቲባ መሆን ነው አይደል? አስተዳዳሪ ሲሆን ደግሞ አይ ከዚህ አይመጥንም ከሌላ ቦታ ነው የማመጣው ማለት ይህ ህገ መንግስታዊ ነው። በፍጹም አዲስ አበባ ላይ የሚራኮቱ የፖለቲካ ፓርቲዎች ምን ለማግኘት እንደሆነ ሁሉ ይገርመኛል። ተመርጠህ አሸንፈህ 100% ገብተህ ከዛ በኋላ በነገሌን አንጥቼዋለሁ እጅ አውጡና አጽድቁት ለማለት ከሆነ እንደዚህ አይነት የፓርላማ ስርዓትም ሰምተንም አይተንም ስለማናውቅ አዲስ አበባ ላይ ጠቅላይ ሚኒስትሩም ከዚህ በኋላ የሞግዚት አስተዳደር አይኖርም፣ ከዚህ በኋላ ኖሚናል ፓርላመንት አይኖርም፣ እንደው ለመጨረሻ ጊዜ ነው ብለው የሆነ ሰዓት ላይ ይነግሩናል ብዬ ነው የምገምተው። አስተያየት ሰጪዎቹ ህዝብ በመረጠውና በወከለው እንዲተዳደር ሊፈቀድለት ይገባል ብለዋል። በሌላ በኩል የከተማዋን መተዳደሪያ ቻርተር አዋጅ ቁጥር 361 ህዝባር 1995ን ለማሻሻል በወጣ አዋጅ ቁጥር 1094 ህዝባር 2010 መሰረት በህዝቡ ያልተመረጡ ግለሰቦች በምክትል ከንቲባ ማዕረግ እንዲሾሙ ይፈቅዳል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ኢትዮጵያ በአሁኑ ሰዓት በሁለት ባላዎች ላይ የምትገኝ ሀገር ነች ትባላለች፣ በቁሳዊ ልማትና በሰብአዊ ውድመት ላይ። ቁሳዊ ልማት ከቢሮ እስከ አደባባይ እጅግ ባማሩና በተንቆጠቆጡ ቁሳቁሶች፣ ቅርጻ ቅርጾች፣ ህንጻዎችና ዲዛይኖች የተዋበው ሲሆን ሰብአዊ ውድመቱ ደግሞ ከእናት እስከ ህፃናት፣ ወጣትና አዛውንት ድረስ ደም ፈሶበት፣ ነፍስ ተገብሮበት፣ ንብረት ተቃጥሎ ወድሞበት፣ በፍርሃት በስጋትና በሞራል ድቀት ተከቦ የሚታየው ነው። በእርግጥ ቁሳዊው ልማት እያደገ ሲሄድ የምጣኔ ሀብት ከፍታ ደስታና ተድላ ፈጥሮ ሰብአዊውን ውድመት ያጠፋል ተብሎ እየተሰራ ቢሆንም ሰውን ጥሎ ቁስን አንጠልጥሎ እንዴትስ ይቻላል የሚል መከራከሪያ ማስነሳቱ አልቀረም። ይህን አይተን ለመሆኑ ለአንድ አገር ቅድሚያ የሚያስፈልጋት የሰላም መረጋጋት ወይስ የኢኮኖሚ እድገት ስንል ለመጠየቅ ተገደድን። የፖለቲካ ተሳታፊ፣ የሥነ ማኅበረሰብ መምህርና የምጣኔ ሀብት ባለሙያ ጠየቅን። በቅድሚያ ያነጋገርናቸው የኢትዮጵያ ዜጎች ለማኅበራዊ ፍትህ ሕዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ እንዲህ ብለውናል። እውነት ለመናገር ሰላም እና የዜጎች ደህንነት በተለይ ደግሞ በምንም ጉዳይ ሁለተኛ አጀንዳ ሊሆን የማይገባው ከሁሉ አጀንዳዎች የቀደመ የመጀመሪያ አጀንዳችን መሆናል። ምክንያቱም እድገትም ቢመጣ የተለያዩ አይነት ለውጦችም ቢኖሩ ዜጎች ደህንነታቸው ተጠብቆ እነዚህን ለውጦችና እድገቶች ማጣጣም እስካልቻሉ ድረስ ለውጡና እድገቱ መምጣቱ ምንም ትርጉም የለውም። ስለዚህ የዜጎች ደህንነትና የሀገር ሰላምና መረጋጋት በጣም አስፈላጊ የሆነ ከምንም አጀንዳ በላይ አድርገን ልንወስደው የሚገባ ጉዳይ ነው። ይህ ለውድድር የሚቀርብ አይደለም። ከሌሎች አጀንዳዎች ጋር ተወዳድሮ ይሄኛው መቅደም ይሄኛው መቀጠል አለበት የሚባል አይደለም። በፍጹም የአንድም ዜጋ ህይወት ቢሆን ከምንም ነገር በላይ ቅድሚያ ሰጥተን ልንሰራበት፣ የአንድም ዜጋ ህይወት ማትረፍ ቢሆን እና ሰላም ማምጣት ቢሆን ከምንም ነገር በላይ አስቀድመን ስራ ልንሰራበት የሚገባ ጉዳይ ነው የሚል አመለካከት ነው ያለ። በዋቸሞ ዩኒቨርሲቲ የሥነ ማህበረሰብ መምህር የሆኑት ዶክተር ወርቁ ያዕቆብም አዎ፣ ቅድሚያ መሰጠት ያለበት ለሀገር ሰላም ነው። ሰላሙ ያልተጠበቀ ማህበረሰብ እንደ ሰው ለመኖርም ሆነ አገራዊ ምጣኔውን ለማሳደግ ይሳነዋልም ብሏል። ሰላም ውስጥ የታነጸ ማህበረሰብን መፍጠር ይቻላል። ሰላም ሳይኖር ስቀር ግን ይሄ ሂውመን ዲቨሎፕመንት የሚባለውም ነገር አይኖርም። ለምሳሌ ሰላም ሲኖር ነው ዜጎች ወጥቶ የመግባት የተለያዩ ትምህርቶችን የማግኘት ማህበረሰቦች ባለው መስተጋብር ውስጥ የተሻለ ኑሮን ሊኖሩ የሚችሉት እና ያ ነገር ካልሆነ ግን ሰላም ከሌለ የሰዎች ዲቨሎፕመንት ሂውመን ዲቨሎፕመንት የሚባለው ነገር ሊኖር ስለማይችል የተረጋጋ ማህበረሰብን መፍጠር ያዳግተናል እና ሰላም ባላቸው ሀገሮች ውስጥ ይሄ ፔር ካፒታል ግሮዝ የሚባለውም በከፍተኛ ደረጃ ሰላም ከሌላቸው ሀገሮች የተሻለ ነው። ፎሬን ዳይሬክት ኢንቨስትመንት የሚባለውም ነገር የተሻለ ነው። ሰዎች በአንድ ሀገር ላይ ትልቅ እምነት ይጥላሉ። ከዛ በተረፈ ደግሞ ለኢኮኖሚ እድገት ያግዛሉ የሚባሉ የሰዎች እንቅስቃሴ ለምሳሌ ቱሪዝም ሊኖር የሚችለው የሰላም ሲኖር ነው። በአንድ ሀገር ውስጥ የተረጋጋ ማህበረሰብን ለመፍጠር በጣም ይጠቅማል። የምጣኔ ሀብት ባለሙያው አቶ ኤርሚያስ እንግዳ በበኩላቸው ሰላምና የኢኮኖሚ እድገት አንዱ ያለ አንዱ መኖር የማይችሉ የአንድ አገር መሰረት ናቸው ብሏል። ዞሮ ዞሮ ግን ሰላም በየትኛውም አገር ቅድሚያ የሚሰጠው ጉዳይ ነው ሲሉም ነግረውናል። ተመጋጋቢ ናቸው ሁለቱ።
ሰላም ምንም ጥያቄ የሌለው ነገር ነው። ሰላም ከሌለ እድገት ሊኖር አይችልም። ምክንያቱም እድገት የሚባለው ነገር የሆነ አንድ የሆነ ቀን ላይ እንደሚመጣ ድንገተኛ ደራሽ የሚወርድ ነገር አይደለም። ስራ ይፈልጋል፣ ብዙ ፋክተሮች አሉትና እንደኛ እያንዳንዳቸውን ፋክተሮች ስትመለከታቸው ሰላም በጣም መሰረታዊ አስፈላጊ ሁኔታ እንደሆነ ይረዳል። ሰው በዛ ደረጃ ሰላም እንደ አንድ መሰረታዊ ፕሪኮንዲሽን ነው። ከዛ በመለስ ግን ኢኮኖሚ እድገት መኖሩ በራሱ ደግሞ የስራ እድል ይፈጥራል። እነኛን ነገሮች ስታያቸው ሁለቱ እርስ በርሳቸው እየተመጋገቡ የሚሄዱ ናቸው እና እሱን ነው ሌላ የፈለግኩት። አንደኛውን ከአንደኛው ኤክስክሉሲቭ አድርገን የምናስቀምጠው አይደለም፣ ወይም ደግሞ ተገዳዳሪ ሆነው የሚቀመጡ አይደሉም። ሁለቱም አብረው መሄድ ያሉባቸው ነገሮች ናቸው። እውነታው ይህ ከሆነ ሰላም ጥያቄ ውስጥ የማይገባ ከሆነ ታዲያ መንግስትም ሆነ ህብረተሰቡ ሰላሙ እንዲጠበቅ የምጣኔ ሀብት እድገቱም የሰላሙ ዘብ እንዲሆን መንግስት እንዲሁም ህብረተሰቡ ምን ማድረግ አለበት ብለን የጠየቅናቸው የምጣኔ ሀብት ባለሙያው አቶ ኤርሚያስና የስነ ማህበረሰብ መምህሩ ዶክተር ወርቁ ተከታዩን ነግረውናል። ከትንንሽ ልጆች ጀምሮ ጭንቅላታቸው ፖዚቲቭ ማይንድ እንዲኖራቸው ይሄ ፖዚቲቭ ቲንኪንግ የሚባለው ነገር ውስጣቸው ሰርጾ እንዲያድግ የምናደርግበት መንገድ መፈለግ ይኖርብናል። ይሄ ደግሞ ረጅም ጊዜ የሚወስድ ነው እና በትንሹ 10-20 ዓመት ይፈልግብናል። ስለዚህ ቀና የሆነ ትውልድ የምናፈራበት መንገድ ተቀይሶ በዛ መንገድ መሄድ አለብን። ከመንግስት አኳያ ትምህርት ላይ በከፍተኛ ደረጃ መስራት አለበት ይያስባለሁ። ምክንያቱም ሰላምም ለኢኮኖሚ እድገትም የሰዎች ሂማን ዲቨሎፕመንት የሚባለው ነገር በጣም ወሳኝ ነው። በሁለተኛ ደረጃ ማህበረሰቦች ደግሞ መንግስት እንዲያነጣ አጀንዳ በሚያመጣበት ሰዓት ለመንግስት አጋዥ መሆን አለባቸው። የእምነት ተቋማትም ትልቅ ሚና ይጫወታሉ፣ የሀገር ሽማግሌዎችም ትልቅ ሚና ይጫወታሉ። ስለዚህ በተቀናጀ በመናበብ ሁሉም ድርሻ አለን አስተዋጽኦ ማድረግ እንችላለን ብለው በሚያስቡበት ሰዓት ማህበረሰብም ከመንግስትም ዘንድ በአንድነት በአንድ ሀገር ውስጥ ሰላምን ማስፈን ይቻላል። ይህ በእንዲህ እንዳለ ግን ሌላኛው አማራጭ መንገድ ተብሎ የሚነገረው የህግ የበላይነትን ማስፈን እንደሆነ ተነግሯል። በአንዲት ሀገር ላይ የህግ የበላይነት ሲኖር ሰውም ደህና እድገቱም ቀና ይሆናልና ተብሏል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።